ለምን ለይባሉ ለሰላማዊ ጦርነት ለሰላማዊ ጦርነት ጀነራል አስተፋ ጀምር ስፓልኛሞች እንትን አይስላንድ ውስጥ ይሄ በጣም ተመቲ እንትን እንደምታውቁ ያ ደሴት ደሴት ይጣፉና ዛራሳቸው ነው ያገኛል አቋሉ ይቀድ አይቆጥ አንተ ችግር አይ ነው አንድ ደግሞ ያለው ብቻኝን ለተሰማኝ ሁለት ጓደኞች እዚህ ይኖሩ ይላል አብራ ከደብረው ለቁ ተመለሱ ምን ብቻሽን ለግምጣ ሙዚን አገኘው ቢጥሩ ማክሽ አንዱ እዚህ ያዛገኝ ነው በኋላ ነው ብንሻል አኔ አቋለሁ ያስ ብሩ ኮሮላ ነገር ያል ይሄስ ኮሮላስ ኮሮላ ቤት ሰጠው አንዴ ብቻ ነው ቺት ያረገው ማንጂ ቺት አልቆ ያቀም እሱም በስልጣን ነው ቺት ቺት ያረገው ገነት አስገባ ነውና ኮሮላ ሰጠው ኦ ጥሩ ጥሩ ከዛ ቮክስ ይዞ ይሄዳል አባ ተንትየው ይሄስ ኡ መላኩራ መላኩ ማለት ነው ይሄማ ቀሰይታን መቀዛዛዛ ይሄዳ አያርፍም ይሄ መሰካት ብቻ ነው የሚያቀርበው ኦሆ ዳክራ ሳይክል ይዞ አንድ ሰው ያለፈ ሳይክል በስማምሱ በያገሩ አንድ አንድ ልጅ አለው ታማኝ የሚባል ታማኝነት ይለው እሺ ብሎ ዞር ይላል ሚስቱ የሞቶ ሰይ ባስኬትቦል በጣም አጫውቷለች ማለት ሶስ አራተኛው ላይ አለ ከዛ በድፍ ማለት